ዛና ሙላለም ባላለው የ2014 የመልካም ወጣት ከአንደኛ ዙር እስከ ስድስተኛ ዙር ሰልጣኝ ነን። ማነው ስም? ኢዛና። ለምን መጣ ወደ ፊልም? ይቅርታ ለመጠየቅ ነው። ማንን? እናትና አባቴን እና አካባቢ ያሉ ሰዎችን። የት አካባቢ ሰው ነህ? የጨርቆስ። ኢዛናው ከዚህ በኋላ የእውነት ነፍስ ዘርቶ የበደለውን የሚክስበት ጊዜ እንደሚወጣ እርግጠኛ ነኝ። በኔ እግዚአብሔር ይመስገን ከተላን ዛሬ ተሽለን ዛሬ ደግሞ ያው አመታችንን እናከብርበት ማለትም የተወለድኩበትን ሳይሆን ክርስቶስን ካገኘሁበት በኋላ ስለሆነ እድሜ መቁጠር የጀመርኩት ዛሬ ደግሞ የተለየች ቀን ነች በጣም የጥምቀታችን ቀን ነበር እና በጣም ደስ ይላል የደህንነት ትምህርታችንን ተምረን ብዙ ቻሌንጆችን አሳልፈናል ግን ዛሬ እግዚአብሔር ይመስገን ኢየሱስ ጌታ ነው ሳያመኑ ይላል ኑና ይሁ ነው ኑ እውነት በእግዚአብሔር ዘንድ መሆኑን በእኛ አይደለም በራሳችሁ ነው ማረጋገጥ የምትችሉት የኔ መቀየር ለማንም አይጠቅም ለኔ ነው ግን መጣው ግን እኔም ቢያዩ በእኔ ደግሞ ሌሎች ቢቀየሩ ደስ ይለኛል አረ በጣም ይጣፍጣል ትላንት እየኖርኩ ነበር መች ኖርኩኝ ትላንት ድንጋይ ላይ ተቀምጬ ነበር ስቦዝንም ውለው ይገርማል አሁን ግን የመጣው ታመጣ በጣም ነው የሚገርመው ለይት 11 ሰዓት ላይ አግኝተውኝ እንደዚህ ልንሄድ ነው ሲሉኝ በጣም ነው ደስ ያለኝ ለምን ደክሞኝ ነበረ ድሩየነት ህይወት አይገረብም አንዴ ነው በጣም እኔ ማረሚያ ቤቱ ቢሸጥ ድርሻ ያለኝ ልጅ ነኝ ብዬ ማስብ ልጅ ነኝ ትላንት ዛሬ ቢሆን ደግሞ ደስ ይለኝ ነበር ትላንትና በስህተቶች ብዙ ነገሮች ላጥቻለሁ እናትና አባቶቼ ጋር ከጀነት እስከ እውቀት የበደልኳት እናቴ መሄዳችንም አሁን እናት ቃው መሄዳችን አዎ ምን ሆኖ ወገቧን ከዚያ የማረሚያ ቤት ስትመጣ ተገልብጦ መኪና እኔን ጠይቃ ስትመለስ ነው መኪና ተገልብጦ ወገቧ የታመመችውና እኔም ከብዙ ሞቶች ተርፌያለሁ አንገቴ በሙሉ እንዳለ ስፌት ነው ያለው ማለት የሚያስጠንቅ ስፌት ነበር አይተርፍም ስባሬ ነበር ልጅ ነበር ስተርፍ የነበረው ይሄም በእግዚአብሔር ፈቃድ ነው የተረፍኩት እኔ ኢዛና ሙላ ለምን ቂርቆስ ክፍለ ከተማ ላይ አይደለም 11ም ክፍለ ከተማ ላይ ማያቀኝ ዱር ይያለ በያላስብም 16 ጊዜ ምናምን ታስረ ያለው ግን የመጨረሻ ትልቁን 9 አመት ከ6 ወር ታስረ ነው ተወት በመግደል ሙከራ እኔ የሚጣላኝ ሰው ካጣው ራሴን ገብቼ በመላጭ ቆራርጣለሁ ጥቅም ፍለጋ አለበርም ራሴን ምቆርጤ ነበር እንዴት ሰው አይጣላኝም እንዴ ዛሬ የሚጣላኝ ሰው የለም ብዬ ሰክሬ ገብቼ ነው ራሴን በመላጭ መቆራርጤ ነበረው ሰውነቴ ላይ ከ80 በላይ የመላጭ ቀዳዳዎች አሉ ራሴን ይቆረጥኩበት ማለት ነው ምን ተሰማ ስለ አላማ ሳስተመርስ ከውድቀት ስለመነሳስ አስተመር እንደ ልጅ ነው እንኩት በቃ አዲስ ነኝ በቃ እኔ ትላንትና የነበረውን ኢዛና ረሳሁት የዋላ ማርሽ የለም ስትለኝ በጣም ነው ያለቀስኩት የእውነት እኔ አሁን በዚህ አመት መልካም ወጣት አንተ ብቻ ብትድን ተሳክቶልኛል አንተ ብቻ አሁን ነው ህይወቴ ጀመርኩት እኔ አንድ አመት ማከብረው መልካም ወጣት የ2015 መልካም ወጣት አንደኛ አመቴን አከብራለሁ ከተወለድኩ ብዬ ያን አላቆም ያን ህይወት ኑ አሁንም መዳን በክርስቶስ ብቻ ነው ማንንም ማንንም አያድንም የሚያድነን ክርስቶስ ብቻ ነው መዳን በኢየሱስ ክርስቶስ ስም ነው ኑና እዩ ነው ማየት ነው እንደዚህ አይደለም ኑና እዩ ቸርቻችን ላይ ተካበዙ ኑ ተካፈሉ እዩ ይኸው ምንም እግዚአብሔር ይመስገን ገና ክብር ላይ ክብር ይደርብልን መጀመሪያ ማመስገን ፈልገው ፈጠረኝና አምላኬ ነው ክርስቶስ ጌታ ነው ስሩ ለዚህ ሁሉ ክብር ያበቃኝ ቀጥሎ በሰው ዘንድ ነው ክርስቶስ የሰጠኝ አብዮናታን ነው ዮኒ በጣም ንንጃ ልዩ የሆነ ሰው ነው እግዚአብሔር አሁን ማብዙቶ ይባርከው ሺ ያርገው እንደ ዮናታን ሰዎች ቢበዙልን ብዙ ወጣቶች መለወጥ ይችላሉ ዮኒ አሁንም ገና ብዙ ነገር ይሰራል ብዙ ወጣቶች ይመጣሉ ወደ ቸርች ብዙ ሰዎች ይለወጣሉ ዮኒ በጣም ነው እናመሰግነ ዮኒ አንተ አንደኛ ነለኛ በጣም ነው እናመሰግነ ዮኒ እድሜ ላንተ